ጤና ይስጥልኝ። እንደምን ዋላችሁ? እንደምን አደራችሁ? እንዴት ናችሁ? ባላችሁበት ሰላምታ እናቀርብላችኋለን። ዛሬ ደግሞ ኢትዮጵያ ባለው እና በኤርትራ ባለው መንግስት፣ በኢትዮጵያ ውስጥ ብዙ ችግር የገጠመባችሁ ችግር ላይ ያላችሁ እንኳን ደስ አላችሁ ልንላችሁ እንፈልጋለን። ይህንን የምንለውም ከሶስት ቀን በፊት እነዚህ አብይ አህመድ እና ኢሳያስ አፈወርቂ ወደ አይሲሲ ወይም ኢንተርናሽናል ክሪሚናል ኮርት ወይ ደግሞ የዓለም አቀፍ ወንጀለኞች ፍርድ ቤት መቅረብ አለባቸው እየተባሉ ነው፣ ሊቀርቡ ነው ብለን ሪፖርት አድርገን ነበር ከሶስት ቀን በፊት። አሁን የእሱን አፕዴት ነው የምናመጣላችሁ። አፕዴቱን ከማቅረባችን በፊት ግን አሁንም ልናስታውሳችሁ የምንፈልገው እንደዚህ አይነት ሰበር የሆነ ዜና በማፈላለግ የምናመጣው ህዝባችንን የሚደርስበት ያለ ሰቆቃ ለመቀነስ ወይም ለህዝባችንን መፍትሄ እንድናመጣ ብለን ብዙ ጥረን ግረን ነውና የምናመጣው። አሁን ከእናንተ የምንጠብቀው ደግሞ ሰብስክራይብ ማድረግ፣ ከወደዳችሁት ላይክ ማድረግ እና የደወሉዋን ምልክት ከተጫናችሁ በቀላሉ ወዲያውኑ አፕሎድ ስናደርግ ቪዲዮውን ለማየት ይደርሳችኋል፣ ለማየት ትችላላችሁ። ሲደርሳችሁ ደግሞ ለህዝባችን ተስፋ ትነዛላችሁ፣ ትሰጣላችሁ፣ ታስተላልፋላችሁ ማለት ነው። እና አሁን ወደ ሰበር ዜናው ሲሸጋገር በዛሬው ቀን የወጣ ሰበር ዜና ነው። ይኸውም እዚህ አሜሪካን ሀገር ኒውዮርክ ከተማ ውስጥ ያለው የኢንተርናሽናል ክሪሚናል ኮርት ቅርንጫፍ አለው። እዚህ ያሉ ኢትዮጵያውያን ይህ ሰውዬ ከውጭ ኃይሎች ጋር ተባብሮ ወይም ደግሞ እነሱን እየከፈለ የአገሩን ህዝብ በተለይ በትግራይ አካባቢ እና በኦሮሚያ ክልል በሚያደርገው ያለው የዘር ተኮር ወይም ጄኖሳይድ የሚባለው የሚፈጽመው ያለውን ብዙ ወንጀል በክሪሚናል ኮርት የሚያስከስሰው ሆኖ ስለተገኘ በወንጀል እንዲቀጣ ፋይል ተከፍቶበት የፍርድ ቤቱ ደግሞ ተቀብሎ በቀጠሮ ይዞታል። እና ትልቁ ዜና ፍርድ ቤቱ ክሱን ተቀብሎ በቀጠሮ ያላችሁን ማስረጃ አሰባሰባችሁ አምጡ ተብሎ ዋል ያለው እና እነዚህ ሰዎች በቅርብ ቀን የዓለም የሰላም ተሸላሚ ሳይሆን ሃንድካፍ ተደርጎ እጃቸውን ታስረው ወደ ፍርድ ቤት የሚቀርቡበት ጊዜ በጣም በጣም ቅርብ ነው። ምክንያቱም በዓለም የተከለከሉ ለዚህ ወንጀል የሚያበቁ ብዙ ወንጀሎች ከዛም የባሰ ለአእምሮ የሚዘገንን ብዙ ጥፋቶች እየተካሄዱ እንደሆነ ታውቃላችሁ፣ ሰምታችኋል። ህዝቦች፣ ቤተ ክርስቲያኖች ተደፍረዋል። ጭራሽ መነካት የሌለባቸው እንደ ቤተ ክርስቲያን፣ ቤተ እምነቶች፣ በአጠቃላይ መስጊዶች፣ ሆስፒታሎች፣ ይህ ሁሉ ተዘርፈው ወድመዋል። የሁሉ በሽተኛ እዛ የነበረውን አውጥቶ አልጋ አይቀር ቆርቆሮ አይቀር በሙሉ ተነቃቅሎ ሄደዋል። ህፃናት፣ ከእድሜ በታች የሆኑ ህፃናት በቤተሰባቸውን ጭምር እንዲደፈሩ እያስገደዱ ብዙ ወንጀል ፈጽመዋል። ገብተው ይሄ ሁሉ ወታደር ደግሞ እየገቡ ደፍረዋል። የኤርትራ ወታደሮችም ይሁን የኢትዮጵያ ወታደሮች ደፍረዋል። ሌላው ደግሞ ሙሉ ለሙሉ የብሔር ማጽዳት በወልቃይት ውስጥ እስከ ሁመራ ድረስ ያለው ያለት እዛ የነበሩ ተጋሪዎችን የሚገደለውን ገድለው የማይገድለው ጉልበት ያለው ያመለጠ ደግሞ ሮጦ ከዛ እንደለቀር አድርገው አውጥተው የራሳቸው ስራ ፈትና የራሳቸውን ምንም ነገር ያልነበረውን አምጥተው አስፍሮበታል ያለው ይሄ ኤትኒክ ክላንዚንግ የሚሉት ወይም ጄኖሳይድ የሚባለው ደንበኛ ዋናው ማስረጃ ነው። ስለዚህ በዓለም ውስጥ ያሉ ትልልቅ ፕሮፌሰሮች፣ ትልልቅ ጋዜጠኞች ይህንን ወንጀል እየተፈጸመ እንደሆነ ብዙ ጊዜ እየጻፉ ነው ያሉት። ብዙ ዶኩሜንቶች፣ ብዙ ቪዲዮ ቴፖች፣ ብዙ ሰው ምስክሮች በተለይ በሱዳን ካምፕ ውስጥ ያሉ ተሰምቶ የማይታወቅ ሰቆቋ የደረሳቸው ሰዎች ምስክራቸው ኦልሬዲ ቴፕ ተደርጎ ተይዘዋል እና ይህንን ሁሉ ተዘጋጅተው በቅርብ ቀን ይህን ሰዎች ተጠርተው ወይም ተገደው በራሳቸውን በፈቃዳቸው የማይመጡ ከሆነ ደግሞ ተይዘው ወደ ፍርድ ቤት እንደሚቀርቡ ተረጋግጠዋል። ህዝባችን እንኳን ደስ አለህ ነው የምንለው። በእነዚህ ያልደረሰ ወንጀል የለም እና ይህንን ልንነግራችሁ ብለን ነው። እንኳን ደስ አላችሁ። አሁንም በጣም በጣም ወንጀለኞች፣ በጣም ታይቶ የማይታወቅ ወንጀል የፈጸሙ ሰዎች ናቸው እነዚህ ሁለቱ፣ ኢሳያስ እና አብይ አህመድ። ሲጀመር ይሄ ሰውዬ በጣም ብዙ ውሸታም የሌለውን አለኝ ብሎ ያልታረቀውን ታርቅ ያለው ብሎ ያልሰራውን ሰርቻለሁ ብሎ የዓለም ማህበረሰብ አታሎ ነው እዚህ ጋር ደርሶ የነበረው። እስከ ሰላም ኖብል ፕራይስ የተሸለመው የማይገባው ሰው እንደነበረ ነው በሙሉ የሚጽፉ ያሉት። እንዳውም መመለስ አለበት ወይ ደግሞ በቃ የማይገባውም ብሎ ኖብል ኮሚቲ እንዲጽፍ እየተጠየቀ ነው ያለው። እነሱ የሚያደርጉትን አናቅም፣ ግን አሁን የምናውቀው ደስ የሚለው ዜና ግን በዚህ ዕለት በየካቲት 11 ቀን
የሰማነው የሚያስደስት ዜና የትም ጦር ሜዳ ሂዶ ከተገኘ በተደረገው ሰሞኑ የተደረጉትን በመስፍን ኦፕሬሽን እና በሌላው በየአካባቢው የተገኙ ትልልቅ ድሎች አሉ። ከነሱ ያላነሰ ነው። ይሄንን እነዚህ ሰዎች ክሳቸው ይሄ ፍርድ ቤት ተቀብሎ በቀጠሮ ይዞታል። እና እንኳን ደስ አላችሁ እንላለን። እናመሰግናለን። ይህንን ተከታትለን ደግሞ በየጊዜው የት እንደደረሰ እናቀርብላችኋለን። የኛ ይህንን ሲሆን የእናንተ ሳይት ደግሞ ማድረግ ያለበት ሼር በማድረግ ሰብስክራይብ በማድረግ ላይክ በማድረግ እንድትተባበሩ ነው። ምክንያቱም ይሄ ሁሉ የምናደርገው ለሌላ አይደለም። ህዝባችን ምንም ነገር ከአክሰስ ከዓለም ጋር ያለውን ግንኙነት እንዲቋረጥ አድርገው ነው እንደዚህ የሚጨፈጭፉት ያሉት። እና እነሱ ቢከለከሉ እንኳን እኛ አክሰሱ ያለን እኛ ማድረግ የምንችለውን ትንሽም ብትሆን ካደረግን መርዳት ነው ብለን ስለምናምን ነው። እና በዚህ እንድትተባበሩ ነው ምለው። እንኳን ደስ አላችሁ። በሚቀጥለው በቅርብ ጊዜ እስክንገናኝ ደህና ዋሉ፣ ደህና ደሩ። I'm gonna make you mine.